ደቡ ታገኙናላችሁ ሐሳባችሁን አጋሩን አብራችሁንም አድምጡን ሐሳባችሁንም ስጡን እንግዲህ ቆይተን እናረጋለን በምን እንጀምር ታዴ እንግዲህ ዛሬ በምን እንጀምር የሚለው ነገር እንግዲህ ሙዚቃ ቀኑና ሙዚቃ ጋብዘን ወደዛ ሐሳብ እንመጣለን በነገራችን ላይ ቅዳሜ ዕለት አንድ የደረሰ መጽሐፍ አለ የተኛው ህዝብ ይላል እና ተሰማ ሰብስብ የተባለ ጻፊ ነው ከዚህ በፊት 3 መጽሐፎችን አሳተሟል እውነት ተኝተናል እንንቃ እንቅልፋችን ዛሬ ምን ነቃው ምንድነው ሌላ አዲስ ነገር አይደለም ያያለልን ነገር አዳብረን ነው የዛሬ 125 አመት እንችላለን ብለን አሸንፈናል ከኛ በላይ የነበረውን ኃይል አሸንፈን ምናልባት ብዙ ጥልፍልፍ ነገሮችን ነው አንድ ጦርነት ብቻ አይደለም አሸንፈነው ብዙ ነገሮችን አሸንፈናል ይሄን ነገር አሸንፈነው ግን በህብረት እንችላለን በሚል ነው ያ ማህበረሰብ ያ ህዝብ ያ አባቶቻችን እና እናቶቻችን በወቅቱ የነበሩት የነቃ ህዝብ ስለነበረ ነው ያሸነፉትና የተኛ ህዝብ ነን እያለን ነው ተሰማተ ሰብስቤ ለምን እንደተኛንም የተወሰኑ ሐሳቦች አሉ ግን ከመኝታችን እንነሳ አድዋን በክብር ባሸናፊነት እናክብር ጸጋ ስቴፋን 002 እንዲሁም እዚህ መጨረሻውን 03 አድርጋችሁ ደውሉልን በፌስቡክ ገጻችን አሃዱ ሬዲዮ ኤንድ ቲቪ ብላችሁ ገብታችሁ ያያያችሁን ሐሳባችሁን ማጋሩን አድምጡን እንደው ከኛ ጋር መቆይታችሁን እስኪ ንገሩን የተኛው ህዝብ እኔ ርሱን በጣም ወድጃለሁ እና ቅዳሜ ዕለት ነው ላይ ቀባው ደስ ብሎኝ ነው ያነበብኩት ተሰማ ሰብስቤ እንግዲህ ህዝባችን በማስተኛት በኩል ትልቁ ስለት የተሰራው ሚዲያ ላይ ነው በጣም ቆንጆ እድላለን ብዙ ሚዲያዎችን ተከፍቶልናል ኢትዮጵያ ውስጥ አሁን ያለና ብዙ FM ሬዲዮ ጣቢያዎች አሉ ብዙ ሚዲያዎችን የማግኘት እድላለን ግን የምንሰራው ነገር ግን ህዝብን የሚያስተኛ ነው ተሰማ ሰብስቤ የሚተቸው ይሄን ነው የተኛው ህዝብን ለማስተኛት ትልቅ ስራ የሰሩት ሚዲያዎች ናቸው ይላል ገጽ 117 ላይ እንደዚህ ላይ እንግዲህ የአብዛኛው ይሄ ከሆሊውድ ከምናምን የሚወጡ መረጃዎች ታስቦባቸው በሌላ ማህበረሰብ በሌላው እንት ላይ ተጽኖ ለማሳደር የተዘጋጁ ናቸው የሚል ሐሳብ አለ ባንዶክት እንደግላ በሆነ ድርጅት ውስጥ የሚሰራ አሰል እንግሊዛዊ ስኮትላንዳዊ የጋዜጠኝነት መምህር ነበርና ምንድነበር በወቅቱ ሚለን የነበረ እባካችሁ መቅረጻ ድምጽ ይዛችሁ ሂዱ ህዝባችሁን አናግሩትና ራሱ አደራጁና ጥሩ የሬዲዮ ፕሮግራሞች ስሩ ይለን ነበርና ኢንተርኔት ላይ ያገኘውን ነገር ይዘህ ማምጣት ህዝብን ማደንቆር ነው ይል ነበር አንደኛ ነገር አልተጣሩ መረጃዎች ናቸው ባለሙያውም ብቃት አይገለጽበትም የሚል ነገር ነበርና እንደውም ኢትዮጵያ ውስጥ አሁን በጣም ተንሰራፍቶ የሚገርመው ነገር በሌሎች ቋንቋዎችም ሁሉ የዚህ የኢንተርኔት ወሽታ ስንመለከት አንደኛ አልተጣሩ ናቸው ሙያዊም አይደሉም ማንም ሰው ለጥፈው ነገር እሱን አንስተ ይሄ ነገር ቀረበ ብለ ለህሊና ምግብ የማይሆን እኮ ነው ማለት የሚያነቃህም አይደለም የሮናልዶ ጫማ 42 ቁጥር መሆኑና ወይ 39 መሆኑ መወራቱ ለኔና ላንተ ምንድነው ምግቡ ላይምሩም የሚጠቅም ነገር አይደለም የኔ እናንተ ወተናንተ እንዳልከውን እምናወራው ህዝብ የሚነግረን ነገር ለሌላው ትምርት የሚሆን ነገር ይኖራና የራሳችን ስለሆነ ህይወት የሚሆነው ነገር አይደለምና ተሰማ ይከተላል እንግዲህ አንተን ያልከውን ሐሳብ ያንጸባርቃልና ስለነጭ የበላይነት የተካሄደ ያለው ሰበካ ለሰባኪው ለራሱ ግልጽ ባልሆነ መልኩ ሚዲያዎቻችን አስፍተው ታይዘውታል በተለይም ስፖርትና የውጭ መዝናኛ ላይ ትኩረት አድርገው ፕሮግራም የሚሰሩ ጋዜጠኞቻችን የውቀታቸው ትልቁ መልኪያ እንዲሁም የመኖራቸው ዋስትና አድርገውት የውጭን ትርኪ ምርኪ ወሬ በኢትዮጵያ አይምሮ መደርደፉን ቀጥለውበታል መደርደፉን ይሄ የተለየ ቃል ነው እና ይቀጥላል ምናልባትም አንድ ቀን እነዚህ ሚዲያ ሰዎችና ህዝብ ደንዝዞ ራሱን እንዲያዋርድ የፈቀዱ ባለስልጣናት ታሪክ የሚፈረዳቸው ይሆናል ቢሆንም ግን በተጨባጭ ኢትዮጵያዊ እንዲያንቀላፋና የአምሮ ባርነት ተጭኖት እንዲቃሽ ሲያደርጉት በግልጽ ማየት ትችላለህ ይላል እንግዲህ ሚዲያዎቻችን ምናልባት ትክክለኛ ጠንካራ ሐሳብም ነው አንዳንዴ አሁን ቅዳሜ ምናምን የሚደረጉ የሬዲዮ ጩኸቶች ምንድነው አላማው ትላለህ የእንትና ሬዲዮ ኳሱን ሳተው ተብሎ የሚጮኸው ነገር ምንድነው በዛ ህዝብ ላይ አንድ ታክሲ ላይ ምናምን ነገር እንግዲህ በቤቴ ሰው እንኳንም ግድ የለም ዘጋለሁ ግን አንዳንድ ቦታ ላይ በማይገባንም ነገርና ሲጮህብን ጧት ሰዓት ተይዞለት እንዳልከው ቅድም የእንትና
የእንትና የማን ነው የቤካም እግር ከቀኙ ከግራው በ300 ኢንች ትንሽ ዞር ያለ ነው ለም በ27 ሴንቲሜትር አይዞር ምን አገባኝለኝ ምንድነው ዳቦ የሚሆነኝ ነገር አለው እና የመተኛታችን ምክንያት ተሰማ ሰብስቤ የተኛው ህዝብ በሚል በጻፈው መጻፍ ላይ ትልቁ ነገር የሰራው ሚዲያ አደንቁረነዋል አስተኝቷል ህዝባችንን አንዳንድ ቦታ ላይ ደግሞ በደንብ በተጠና መልኩም የሚመስል ነገር ስተት ተሰርቷል ምናልባት በዚህ ረገድ በተለይ በዚህ የሙህራን ስራ ነው የኛ ጋዜጠኞች ነን ግን ይሄ ጥናት አድርጎ ወደፊት የማምጣትና እንትኔ ማለት በቤት በኩል ነው ትልቁ ችግር ያለው የሚለው ነገር ጥናትና ምርምር ያርጋል ብዙ የአዲስ አበባ ዩኒቨርሲቲ ጀምሮ የጋዜጠኝነት ትምህርት ቤቶች አሉ ምናልባት ቆም ብለን ሚዲያ ለሀገር ሰርቷል ወይንስ ህዝባችን ላይ እየሰራ ነው ያለው ነገር ቆም ብለን ልንመለከተው የሚገባ ነገር ነው ያለፉት 50 አመታት ህዝባችንን ስናደንዝዝ ከነበር አሁን ግን ቆም ብለን መጠየቅ ይገባናል ለሙያ አጋሮቻችን ምናነሳላቸው ነገር ነው በትክክል የምንሰራው ነገር ህዝባችንን ከነበረበት ወደፊት የሚያሻግረው ነው ወይ የደቡብ ኮሪያ ሚዲያዎች በነገራችን ላይ በህዝብ አስተሳሰብ ለውጥ ላይ ጠንካራ ስራ ነው የሚሰሩት እንደዛ አይነት ነገር ሰምቻለሁ እና ለማደጋቸውም ትልቁ ምክንያት የሚቻላል የሚሉ ሐሳቦችን ያንጸባርቁ ነው ግን ሮናልዲኒሆ ኳሱን ስቷል ብለን ምን እየጮህንበት ግን ህዝብ ልናሳድገው የሚችል ነገር አይመስለኝም ስለዚህ የተሰማ ሰብስቤ የተኛው ህዝብ የሚለው መጽሐፍ ላይ ይህንን ሐሳብ አንጸባርቋል ናት ከለኛ ማሳብ ይመስለኛል እነት ነው ሚዲያ ትልቅ አገልግሎት አለው ትልቅም አቅም አለው ትልቅም ጉልበት አለው መንግስትን መተቸት እድሉ ከተሰጠ መንግስትን ተችተ በእውነተኛ በሆነ መንገድ ህዝብን አንቀተ በዚህ መልኩ እንዲመሄድ አለበት በተለም ለልማትም ለጥፋትም ትልቅ ስራ መስራት ይችላል ሚዲያ እንደተሰጠ አቅም ማለት ነው ስለዚህ ሚዲያ እነት ነው ትልቅ ጉልበት አለውና ተሰማሰብስበይ ያነሳሳብ እንዲደገፍ ነው እንግዲህ እናንተን ማሳብ እንጠብቃለን 50 አመታት ያንቀላፋንበት የተኛንበት የ እንትና ረዘነ